እየተሰባበረ እየተነቃቀለ ካስቸገራችሁ ኦኬ ጸጉራችሁ ክርሽፍ የሚል ድርቅ የሚል የማያምር ብዛት ከሌለው አላድግ ካለ በተለይ በጣም ለሚነቃቀልና ለሚሰባበርባችሁ ይሄንን ውህድ በሳምንት አንዴ ተጠቀሙ። በጣም ታመሰግኑኛላችሁ። እኔ ለጾም ሰዓት ነው የሰራሁት። እናንተ ደግሞ ከፈለጋችሁ እንቁላልና ማዮኔዝ ትጨምራላችሁ። አሰራሩን እዚሁ ላይ አስቀምጬላችኋለሁ። ቪዲዮውን እያያችሁ በደንብ ሼርና ላይክ ማድረጋችሁን እንዳይዘነጋ። ጉረሱኝ፣ ዋጡኝ፣ ሰልቅጡኝ የሚል ይህን የመሰለ የፀጉር ማስክ ሰርቼላችኋለሁ። እንደምትወዱት እርግጠኛ ነኝ። አሰራሩን ወደ አሰራሩ ውድ ቤተሰቦች አሰራሩን ላሳያችሁ በቀላሉ በቤታችን በተለይ በጾም ሰዓት ለፀጉራችን ፕሮቲን ምን እንጠቀም፣ እንቁላል፣ ማዮኔዝ ምናምን የሌላቸው ነገር። አንደኛ አንድ አቮካዶ ጨምራለን። ኦኬ ወዶቼ። ከዛ የሚያስፈልገው የቡናውን ከፈለጋችሁ አተላውን እንደዚህ አድርጋችሁ ካተላው የተወሰነ ማድረግ ትችላላችሁ። ኦኬ። ከፈለጋችሁ ደግሞ ይሄኛውን ኔስካፌ የሚለውን ኮፊ መጠቀም ትችላላችሁ። ለዛ ኢትዮጵያ ኮፊ መጠቀምም ትችላላችሁ። በደንብ ግን የኢትዮጵያ ኮፊ ከሆነ በደንብ ፍጭት ይበል። ከዚህ ደግሞ አንድ ማንኪያ ያደርግበታለሁ። ቡና ለፀጉር እድገት፣ ለፀጉር መሰባበርና መነቃቀል ወሳኝ ሚና እንዳለው ታውቃላችሁ። ያው እንግዲህ እንደምታዩት ከዛ ምንድነው የማደርገው ከዚህኛው ቡናዬ አንድ ማንኪያ እጨምራለሁ። ከዛ በነገራችን ላይ ውዶቼ ቡና ለፀጉራችን ከሚያስፈልገው ወይም ከሚጠቅመን ነገር አንደኛ ለፀጉር መነቃቀል በጣም ትልቅ አስተዋጽኦ አለው። ሁለተኛ የፀጉራችን ወይም የደም ሴላችንን ፀጉራችን ጋር ያለውን ወይም የፀጉራችን ቆዳ ጋር ያለውን የደም ዝውውር በሚገባ አክቲቭ ስለሚያደርግልን በጣም ለፀጉር እድገት ወሳኝ ነው። መሰባበርም ጭምር ፎረፎር የሚያስቸግራችሁ ለመነቃቀል ወይም የሚነቃቀልባችሁ የሚቆራረጥባችሁ እንዲሁም ፀጉሬ አይለሰልስም አያምርም ፀጉሬ ቆንጆ አይደለም ብላችሁ ካላችሁ እሱ ነው የሚያስፈልገው። ከዛ የሚያስፈልጋችሁ ምንድነው? ይሄ ተልባ ነው። እንደምታዩት ውዶቼ ይሄኛውን ተልባው ተቀቅሎ ፍሪጅ ውስጥ ያስቀመጥኩት ነበር። ከዚህም እንዲሁ ከፍተውና የተወሰነ ነው ማድረገው። እናንተ ይበቃናል ያላችሁትን ያክል ያው ተልባ አደርጋለሁ። ከዛ ምንድነው ኮኮናት የፈለጋችሁትን ኮኮናት ንጹህ ኮኮናት ይሁን እንጂ ይሄ ኦርጋኒክ ይሁን ምን ይሁን የሚባል ነገር የለም። ለፀጉር ብቻ ፒውር ኮኮናት ንጹህ ኮኮናት አድርጉ። እንደዚህ አድርጋችሁ አንድ ማንኪያ የሚሆን ኮኮናት ታደርጋላችሁ። ከዛ ከፈለጋችሁ ዘይቱን ወይም ኦሊቭ ኦይል መጠቀም ትችላላችሁ። አቮካዶ ኦይል፣ ጆጆባ ኦይል፣ ካስተር ኦይል ቤታችሁ ያለውን ተጠቀሙ። ይሄው እኔ ጋር እንደምታዩት በጣም የጨረስኳት ካስተር ኦይል አለችኝ። ትንሽ ናት ያላት ይታያችኋል። ይችን እጨምራታለሁ። ከዛ ሚክስ ነው የምናደርገው። ይሄ ውዶች እንደምታዩት ካስተር ኦይል ማለት ይኸው እዚህ ጋር የአጉሎ ቅባት ማለት ነው። አድርጌ በደንብ ከፈጨሁት በኋላ ፀጉራችሁን ትቀቡታላችሁ። ማክሲመም 45 ደቂቃ ታቆይቷላችሁ። ቢበዛ 1 ሰዓት ከዛ በላይ አስፈላጊ አይደለም። ከ35 እስከ 45 ደቂቃ በቂ ነው። ከበዛ ደግሞ እስከ 1 ሰዓት ከዛ በላይ አያስፈልግም። አድርጋችሁ መጠቀም ትችላላችሁ። ፀጉራችሁ መሰባበር፣ መነቃቀል፣ መቆራረጥ፣ እድገት የተቸገራችሁ እንዲሁም ፀጉራችን ክሽምሽም የሚልባችሁ ይሄን ብትጠቀሙ ታመሰግኑኛላችሁ። በደንብ ፍጩትና ፀጉራችሁን ታጠቡ። ከዛ በኋላ ከታጠባችሁ በኋላ የሚስማማችሁን ቅባት መጠቀም ነው። በቀላሉ የፀጉር ፕሮቲን ማስክ በቤታችን እንደዚህ አድርገን መስራትና መጠቀም እንችላለን ማለት ነው። መልካም ቀን። በደንብ ላይክ ሼር ማድረጋችሁ እንዳትረሱ። ወዳችኋለሁ።